ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 10 ፊዚክስ ኒው ካሪኩለም ዩኒት 3 በክፍል 3 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ቶፒክ መጽሐፋችን ላይ ሴክሽን 3.3 about stress and strain የሚሆን ይሆናል። ስለዚህ ይህንን ሴክሽን ከጨረስን ከዚህ ሴክሽን ላይ ልንወስድ የሚገቡ ነጥቦች እዚህ ጋር እንደምትመለከቷቸው እነዚህ 3 ዋና ነጥቦች አሉ። እነዚህ ነገሮች ልናቅና ዲፋይን ልናደርግ ይገባናል ማለት ነው። ኦኬ ይህንን ሴክሽን የምንጀምረው በዲፎርሜሽን ሚኒንግ ነው። ዲፎርሜሽን is experienced by objects or physical media under the action of external force። በውጫዊ ኃይል የሚፈጠር ኤክስፒሪየንስ ያ ዲፎርሜሽን እንደሆነ ከዚህ ቀደም አይተናል። ስለዚህ ይህ ዲፎርሜሽን ምን አይነት ሼፖችን ሊይዝ ይችላል? እዚህ ጋር እንደምናየው ስኳሽንግ ሼፕ መጨማደድ፣ ስኩዊዚንግ የተጨማደደ ወይም ደግሞ ሪፒንግ ወይ ትዊስቲንግ ትዊስት ያደረገ የተጠማዘዘ፣ ሼሪንግ የመቆረጥ ሊሆን ይችላል። ፑሊንግ the objects apart ወዲያና ወዲህ የመወጠር ማለት ነው። in the language of physics two terms describe the forces on objects undergoing deformation። ስለዚህ በፊዚክስ ቋንቋ ደግሞ እነዚህ ነገራቶች በሁለት ክፍል የምንመደባቸው ይሆናል። አንድ ስትረስ፣ ሁለት ደግሞ ስትሬን። ስለዚህ ዲፎርሜሽን ስንል ወደ አእምሮአችን የሚመጡት እነዚህ ሁለት ነገሮች ይሆናሉ። እነዚህም እያንዳንዱን አንድ ባንድ የምናያቸው ነው የሚሆነው። ስለዚህ ከስትረስ ምንነት እንዲሁም ደግሞ ፍቺ እንጀምር። ስትረስ ማለት it is the quantity that describes the magnitude of force that causes the deformation። ያ ዲፎርሜሽን happen እንዲያደርግ ኮዝ የሆነው ነገር ያንን ስትረስ የምንለው ይሆናል ማለት ነው። ስለዚህ ስትረስ ማለት it is the force per unit cross sectional area when equal opposing forces act on a body። አንድ ቦዲ ላይ ያ ቦዲ የራሱ የሆነ ክሮስ ሴክሽናል ኤሪያ ይኖረዋል። ስለዚህ እዚህ ክሮስ ሴክሽናል ኤሪያ ላይ ፎርስ አፕላይ ስናደርግ ይህ ዲፎርሜሽን happen እንዲያደርግ ኮዝ ወይም ደግሞ መሰረት የሚሆነን ያንን ስትረስ የምንለው ይሆናል ማለት ነው። it is defined as force per unit area። እዚህ ጋር እንዳየነው ፎርስ ፐር ኤሪያ በዛ ኤሪያ ላይ የምናሳርፈው ፎርስ ይህንን ኦብጀክት ምን ያህል ቀይሮታል የሚለውን ያንን የምንለካበት ስትረስ የምንለው ይሆናል ማለት ነው። እንዲሁም ደግሞ the SI unit of stress is Newton per meter square ወይም ደግሞ ፓስካል። ያው እዚህ ጋር ኒውተን ፐር ሜትር ስኩዌር ስንል ወይም ደግሞ ፓስካል ስንል ብዙዎች ከፕሬሸር ጋር አንድ አይነት አድርገው ይወስዱታል። ነገር ግን የሁለቱን ዲፍረንስ ደግሞ የምንመለከት ይሆናል። as a key concept መጽሐፋችን ላይ stress is a quantity that is proportional to the force causing deformation። ያንን ዲፎርሜሽን ኮዝ የሚያደርግልን ፎርስ ጋር ፕሮፖርሽናል ናቸው። more specifically stress is the external force acting on an object per unit cross sectional area። በዛ በሚኖረን ኦብጀክት ወይ ደግሞ ቦዲ ክሮስ ሴክሽናል ኤሪያ ዙሪያ ኤክስተርናሊ ፎርስ አፕላይ በማድረግ ዲፎርሜሽን happen እንዲያደርግ መሰረት የሚሆንን ያንን ስትረስ የምንለው ይሆናል ማለት ነው። ያው እዚህ ጋር ኤክስተርናል ሲለን ዋነኛ ዲፍረንስ ነው ከፕሬሸር አኳያ። ፕሬሸር the internal force acting ነው። ነገር ግን in terms of stress ደግሞ ስንመጣ it is the external force acting towards the body ወይ ደግሞ the object። ኦኬ ስለዚህ የተለያዩ አይነት የስትረስ ታይፖች ይኖሩናል። እነሱን ስንመለከት አንደኛ ቴንሳይል ስትረስ ወይም ደግሞ ኢሎንጌሽን ይባላል። እንግዲህ እዚህ ከስያሜው እንደምንመለከተው ቴንሳይል ማለት የሚሳሳብ ወይ ደግሞ ኢሎንጌት የሚያደርግ ቁመቱ የሚጨምር ማለት ነው። it is stress caused in pulling and causing elongation። ቅድም እንዳየነው ሁለት አይነት ፎርሶች አንድ ቦዲ ላይ happen ሲያደርጉ ብለናል እዚህ ጋር ማለት ነው። look when equal opposing forces act on a body እነዛ ሁለት ፎርሶች ፑሊንግ ፎርስ ሲኖራቸው ፑሊንግ ማለት ወደ ግራና ወደ ቀኝ ሲሳሳቡ ኢሎንጌት ያደርጉታል ወይም ደግሞ ሳይዙን ሌንግዙን ይጨምሩታል ማለት ነው። ለምሳሌ እዚህ ጋር like the stretching of an elastic band እዚህ ጋር እንደምታዩት የኤላስቲክ ባንድ አለን ወይ ደግሞ የብር ላስቲክ። ስለዚህ ይህን የብር ላስቲክ ወዲያና ወዲህ በሁለት ፎርሶች ብንወጥረው ምን ይሆን ይመጣል ማለት ነው? ኢሎንጌት እያደረገ ይመጣል ማለት ነው። ያንን ደግሞ ቴንሳይል ስትረስ ወይ ደግሞ ኢሎንጌሽን ተብሎ ይጠራል። ይሄ አንድ የስትረስ ታይፕ ነው። በጣም አሪፍ። ወደ ቀጣዩ ደግሞ የስትረስ ታይፕ እንቀጥል። the second one will be the compressive stress የምንለው ደግሞ shortening። ይሄ ደግሞ የቅድሙ ተቃራኒ ነው። the stress caused in pushing and causing compression። የቅድሙ ፑሊንግ ፎርስ ነበር። አሁን ላይ ደግሞ የሚኖረን የፎርስ ታይፕ ፑሽንግ ወይ ደግሞ ኮምፕሬሽን የሆነ ፎርስ ነው የሚኖረን። በዚህም like the compression of the spring እዚህ ጋር እንደምናየው ይሄ ስፕሪንግ ኮምፕረስ እየተደረገ ነው ያለው። መጀመሪያ ከነበረው ኖርማል ሳይዝ አሁን ላይ ምን ያደርጋል ማለት ነው? ሾርተር እየሆነ ይመጣል ማለት ነው። እያነሰ ይመጣል ኮምፕረስ ስለሚሆን።
በዚህም እንዲህ አይነት ስትረስ ታይፖችን ደግሞ አንደር ኮምፕረሲቭ ስትረስ ወይም ደግሞ ሾርትኒንግ ውስጥ የምንመደባቸው ይሆናል። ሌላው ደግሞ በሶስተኛነት የምንመለከተው በልክ ስትረስ ወይም ደግሞ ቮሊዩም ስትረስ በመባል የሚጠራው እዚህ ጋር እንደምትመለከቱት ሰብመሪን አለን ወይም ደግሞ ሰርጓጅ መርከብ። ስለዚህ እዚህ ጋር እንደምትመለከቱት እዚህ ሰርጓጅ መርከብ ላይ ብዛት ያለው ኤክስተርናል ፕሬሸር ከውሃው ላይ ወደ ሰርጓጅ መርከቡ የሚመጣ ይሆናል። በዚህም ሰርጓጅ መርከቡ የነበረው ቮሊዩም እየቀነሰ የሚመጣ ይሆናል ማለት ነው። ስለዚህ when an object is being squeezed from all sides በብዙ ሳይድ እዚህ ኦብጀክት ላይ ፕሬሸር ሃፕን በሚያደርግበት ጊዜ ይሄ መርከብ ስኩዊዝድ እያደረገ ይመጣል ማለት ነው። so like a submarine in the deeps of an ocean ልክ እንደ ሰርጓጅ መርከብ ውቅያኖስ እንዳለው ማለት ነው። so the stress that changes the volume of the object when the deforming force or applied force acts from all dimensions እዚህ ኦብጀክት ላይ ከብዙ አቅጣጫ ቀደም እንዳለው ብዙ አይነት ፎርሶች ይመጣሉ። እነዛ ፎርሶች ደግሞ የዚህን ኦብጀክት ቮሊዩም ይለውጡታል ወይ ደግሞ ይቀንሱታል ማለት ነው። በዚህም ቮሊዩም ስትረስ ወይም ደግሞ በልክ ስትረስ ሃፕን ያደርጋል። ምክንያት it happens when the volume of the body changes due to the deforming force ስለዚህ ላይ በሚያርፈው ፎርስ ወይም ደግሞ ፕሬሸር ፎርስ ከዛ በመነሳት ይሄ ስትረስ ሃፕን ወይ ደግሞ ኮዝ ሊደረግ ይችላል ማለት ነው። ኦኬ ሌላ ደግሞ እዚህ ጋር የምንመለከተው ሺር ስትረስ። ሺር ማለት መቆረስ ማለት ነው። እዚህ ጋር እንደምትመለከቱት እዚህ ኦብጀክት ላይ ፓራል የሆኑ ፎርሶች ነገር ግን አንዱ ወደ ግራ አንዱ ደግሞ ወደ ቀኝ በኦፖዚት አቅጣጫ እዚህ ኦብጀክት ላይ ሃፕን ሲያደርጉ ይሄ ኦብጀክት ሺር ስትረስ ሃፕን ላይ ያደርጋል ማለት ነው። እነዚህ ፎርሶች ሺር ፎርስ ልንላቸው የቻልነው ለምንድን ነው? በሁለት በተለያየ አቅጣጫ ነገር ግን ፓራል በሆነ መንገድ አንድ ኦብጀክት ላይ ሃፕን ስለሚያደርጉ ነው። ስለዚህ as a result of these shear forces ሺር ስትረስ እዚህ ኦብጀክት ላይ ሃፕን አድርጓል ማለት ነው። ወደና ወደዚህ በመሆን ይሄ ኦብጀክት እንደዚህ ሊቆረስ ችሏል። ስለዚህ ሺር ስትረስ ማለት it is the stress caused in materials acting coplanar with a given cross section of the material ስለዚህ በዚህ መንገድ ሃፕን የሚያደርጉ ከሆነ እነዛን ሺር ስትረስ የምንላቸው ይሆናል ማለት ነው። so this is the sliding of material layers relative to each other ያንን ሺር ስትረስ እንደምንለው አይተናል። በጣም አሪፍ ይሄንን ጨረስን። ኦኬ በቀጣይ ደግሞ ስለ ስትሬን የምንመለከት ይሆናል። ስለዚህ ስትሬን ማለት it is the quantity that describes the deformation in which an object under stress get deformed ስለዚህ ቅድም ላይ ስለ ስትረስ እንዳየነው ስትረስ ማለት ዲፎርሜሽን ሃፕን የሚያደርግበት ነው። ይሄ ደግሞ የዛ የዲፎርሜሽን ውጤት እንደማለት ነው። it is the deformation in which an object under stress get deformed እንዴት ነው ያ ኦብጀክት ዲፎርምድ የሆነው ምን ያህል ሌንግዝ ጨምሯል ምን ያህል ሌንግዝ አንሷል የሚለውን በዚህ የምንለካ ይሆናል ማለት ነው። ስለዚህ as a definition strain ማለት it is the extension per unit length due to an applied stress extension ማለት ለምሳሌ አንድ ኦብጀክት አለን ደን ለምሳሌ ያንን ኦብጀክት ቴንሳይል ስትረስ ላይ ብናሳርፍበት የተወሰነ ሌንግዝ መጨመሩ አይቀርም። ስለዚህ ያንን ኤክስቴንሽን ሌንግዝ የምንለው ይሆናል። ስለዚህ ያንን ኤክስቴንሽን ሌንግዝ ፐር ዩኒት ሌንግዝ ማለት መጀመሪያ ከነበረው ሌንግዝ ላይ የምናካፈልና ስትሬኑን የምናሰላ ይሆናል። ስለዚህ አሁንም ልክ እንደ ስትረስ the strain is given as a fractional change in either length ያ ማለት under a tensile stress ለምሳሌ በቴንሳይል ስትረስ ኮዝ መሰረት ፎርም ሊያደርግ የሚችለው ስትሬን ሌንግዝ ስትሬን ነው። እንደገና ደግሞ under the bulk stress again ቮሊዩም ይኖረናል። እንደገና under the shear stress ደግሞ ጂኦሜትሪካል ስትሬን የምናገኝ ይሆናል። በጣም ጥሩ እዚህ ጋር ሁለት ሌንግዞችን ስለምናካፍል shear strain has no dimension ወይም ደግሞ dimensionless number ማለት እንችላለን። ስለዚህ እዚህ ጋር እነዚህ ሶስቱን ያስቀመጥናቸውን በተወሰነ መልኩ እናያቸው። so the strain under tensile stress is called tensile strain በቴንሳይል ስትረስ የሚፈጠር ስትሬን ያንን ቴንሳይል ስትሬን የምንለው ይሆናል። እንደገና ደግሞ በበልክ ስትረስ የሚፈጠር ከሆነ ደግሞ ያንን በልክ ስትሬን ወይም ደግሞ ቮሊዩም ስትሬን የምንለው ይሆናል። again if it's formed due to shear stress shear strain የሚባል ይሆናል። so the tensile or compressive strain is the response of an object to tensile stress ስለዚህ ይህንን በአጭር ገለጻ ምን አድርገን ማስቀመጥ እንችላለን? ስትሬን የሚፈጠረው ወይም ደግሞ the tensile or compressive strain happen የሚያደርገው it is the response of an object to tensile or compressive stress strain means ምላሽ ነው ማለት ነው። አንድ ኦብጀክት እዚህ ጋር እንደምታዩት በእነዚህ ከሶስቱ በአንዱ ስትረስ አፌክት ሲደረግ የምናገኘው ሪዛልት ወይ ደግሞ የምናገኘው ሪስፖንስ ያንን ስትሬን የምንለው ይሆናል ማለት ነው። ኦኬ ሶ ከቴንሳይል ስትሬን ጀምር። ቴንሳይል ወይም ደግሞ ሊኒየር ስትሬን if on application of a longitudinal deforming force the length L not ወይ ደግሞ the original length ማለት ነው መጀመሪያ ያ ኦብጀክት የሚኖረው length
of a body changes by change in L ሎንጊቱዲናል ማለት ፓራል የሆነ ፎርስ ማለት ነው። ሶ እንደ አይነት ፎርስ ሀፕን በሚያደርግበት ጊዜ ያ ዲፎርሚንግ ኮዝ የሚያደርገው የመጀመሪያ የነበረ ሌንግዝ አሳም ሌንግዝ ይጨምራል ወይ ደግሞ ሊቀንስ ይችላል። ይህም ደግሞ የሚሆነው አንዴ ሊጨምር አንዴ ሊቀንስ የሚችለው if the object is under tensile stress ሊጨምር ይችላል። እንዲሁም ደግሞ if the object is under compressive stress እንዲህ ከሆነ ደግሞ የሚቀንስ ይሆናል ማለት ነው መጀመሪያ ከነበረው ሌንግዝ። እዚህ ጋር በዲያግራሙ እንደምትመለከቱት ማለት ነው። ኦኬ ሶ እዚህ ጋር ለምሳሌ መጀመሪያ ላይ ምንድነው it is in tensile stress ነው። ወደዛና ወደዚህ in opposite direction ሎንጊቱዲናሊ ይሳሳባል ማለት ነው። ስለዚህ መጀመሪያ ከነበረው ኦሪጂናል ሌንግዝ ከዚህ እስከዚህ እዚህ ጋር በብሮክን ላይ እንደምትመለከቱት ቼንጅ ኢን ኤል አድርጓል ወይም ደግሞ የተወሰነ ያህል ሌንግዝ ጨምሯል። እዚህ ጋር ደግሞ ሁለት ፎርሶች ፓራል ናቸው አሁንም፣ ነገር ግን ወደ ውስጥ ነው የገፉት ያለው። እንደዚህ ከሆነ ደግሞ አፕላይ ያደረግን ያለ ነው ስትረስ ኮምፕሬሲቭ ስትረስ ነው። አስ ሪዛልት ኦፍ ዚስ ኮምፕሬሲቭ ስትረስ ደግሞ የምናገኘው ስትሬን ሊኒየር ሆኖ ነገር ግን ኮምፕሬሲቭ ስትሬን ነው ማለት ነው። ሶ the change in length would be decreased መጀመሪያ ከነበረው ሌንግዝ ወይ ደግሞ ኤል ኖት አሁን ላይ የምናገኘው ሌንግዝ ከዚህ እስከዚህ ይሆናል ማለት ነው። ይሄ ኮምፕረስ በማድረጉ በጣም ጥሩ። ስለዚህ ከዚህ ላይ ፎርሙላችን የሚሆነው the tensile or the compressive strain ማለት change in L ሲካፈል ኤል ኖት እዚህ ጋር ቼንጅ የሚያደርጉት ሌንግዞች ሲካፈል ኤል ኖት። ኤል ኖት ሚንስ the original length መጀመሪያ የኦብጀክት የነበረው ሌንግዝ ማለት ነው። በጣም አሪፍ። በቀጣይነት የምንመለከተው ደግሞ ቮሉሜትሪክ ስትሬን ነው። ሶ ቮሉሜትሪክ ስትሬን ከስሙ እንደምንመለከተው ለምሳሌ አንድ ኦብጀክት ካለን በብዙ አቅጣጫ እዚህ ላይ የተለያየ አይነት ፎርስ አፕላይ በማድረግ የዚህ ኦብጀክት ቮሊዩም መቀነስ እንችላለን ማለት ነው። ሶ እዚህ ጋር አሁንም if on application of the deforming force the volume v naught of the body changes by change in v ስለዚህ የዛ ኦብጀክት ኦሪጂናል የነበረው ቮሊዩም v naught አሁን ላይ በቼንጅ ኢን ቪ ለውጥ ሊኖረው ይችላል ማለት ነው። ስለዚህ ይህንን ደግሞ በማቴማቲካሊ ፎርም ስናስቀምጠው ቮሉሜትሪክ ስትሬን እኩል ይሆናል ቼንጅ ኢን ቪ ኦቨር ቪ ኖት እንዲያርገን ማስላት የምንችል ይሆናል ማለት ነው። እዚህ ጋር እንደምታዩት መጀመሪያ የነበረው ቮሊዩም በብዙ ፎርስ ስንገፋው ወደ ውስጥ ሳይዙ ቀንሷል ማለት ነው። ደግሞ የቮሊዩሙ ወይ ደግሞ የመጠኑ ሳይዝ ቀንሷል። ኦኬ ቀጣዩ ደግሞ ሼሪንግ ስትሬን። ሶ እዚህ ጋር እንደምታዩት ሼሪንግ ማለት ቅድም ሁለት ፓራል የሆኑ ፎርሶች አንድ ቦዲ ላይ ሀፕን በሚያደርገው ጊዜ ያ ቦዲ ሊኮርስ ይችላል ወይ ደግሞ ሽፍት ሊያደርግ ይችላል። ሶ the deforming forces are tangential እዚህ ጋር ታንጀንሻል ናቸው at specific line ላይ ክሮስ ስለሚያደርጉ ማለት ነው። the shearing strain is given by the angle through which a line is perpendicular to the fixed plane እዚህ ጋር እንደምትመለከቱት ከዚህ እስከዚህ ኦሪጂናል ሌንግዝ አለን ኤል ኖት። ነገር ግን እነዚህ ሁለት ፎርሶች እንደዚህ በሚገፋፉበት ጊዜ ይሄኛው ኦብጀክት ከዚህ ወደዚህ ኢንክላይን ማድረግ ችሏል። የተወሰነ ያህል ሌንግዝ ለውጥ አለን ማለት ነው። መጀመሪያ ከነበረው የተወሰነ አይነት ለውጥ አለን ማለት ነው which is the angle formed between these two objects። ስለዚህ ይህን ደግሞ ስናስቀምጠው the shearing strain equals change in x እዚህ ጋር የምትፈጠረው over L not the original length of that object። በጣም አሪፍ። ስለዚህ ይህን እንዲካልን ያው እሳቸው ማንሳት የግድ ነው። ሮበርት ሁግ በ1678 obtained the stress strain curve ያገኘ ግለሰብ ነው። እዚህ ጋር እንደምታዩት ይህንን አሴምብሎጂ እዚህ ጋር እሱ የሳለው ነው ተብሎ ይታሰባል። ሶ በዋናነት የሰራቸው ነገሮች he obtained the stress strain curve experimentally for a number of solid substances ለብዙ solid substances stress strain curve ፎርሙሌት ማድረግ ችሏል ማለት ነው። he established a law of elasticity known as Hooke's law በስያሜው ህግ መስርቷል which is called Hooke's law again within the elastic limit በዚህ ኢላስቲክ ሊሚት ውስጥ ስለ ኢላስቲክ ሊሚት አይተናል። ገደብ ነው። ይህንን ገደብ ካለፉ ወደ ፕላስቲክ ሊሚት መግባታቸው ስለማይቀር ስለዚህ ከኢላስቲክ ሊሚታቸው ሳያልፉ ወይ ደግሞ በዚህ ውስጥ እንዳሉ the stress is directly proportional to the corresponding strain stress እና strain correspondence ናቸው ማለት ነው። ደግሞ አንዱ ሲጨምር አብሮ አንዱ የሚጨምር ይሆናል፣ አንዱ ሲቀንስ አንዱ አብሮ የሚቀንስ ይሆናል። ስለዚህ ሁለቱ ዳይሬክትሊ ፕሮፖርሽናል ናቸው ማለት ነው። አንዱ በአንዱ ላይ መሰረት ያደረገ ነው የሚል ህግ አስቀምጧል within the elastic limit። ይህንን በደንብ ፎከስ ማድረግ አለብን። ከዚህ ኢላስቲክ ሊሚት ውጭ ከወጡ ግን ወደ ፕላስቲክ ሊሚት ስለሚገባ ይህ ህግ አይሰራም። ስለዚህ ይህንን ስናስቀምጠው ማቴማቲካሊ the stress is directly proportional to strain ዳይሬክትሊ ፕሮፖርሽናል ናቸው ማለት ነው። ስለዚህ እዚህ ጋር Hooke's law ስንል Hooke's law ምንድን ነው የሚለን እሱን ደግሞ እንመልከት። ሶ Hooke's law ምንድን ነው የሚለን
the stress and the strain are directly proportional ናቸው። ኦኬ ይህም ደግሞ በመካከላቸው አንድ ኮንስታንት ሊገባ ይችላል። ያም ኮንስታንት ደግሞ እዚህ ጋር k ብለን ማስቀመጥ እንችላለን። ስትረስ በኤፍ ነው የሚቀመጠው፣ ስትሬን ደግሞ በኤክስ ነው የሚቀመጠው። ስለዚህ ኤፍ እኩል ይሆናል k ታይምስ ኤክስ የሚል ፎርሙላ ማግኘት የምንችል ይሆናል። ስለዚህ እዚህ ጋር ይሄ ምንድነው የሚለን ኤፍ እኩል ይሆናል kx። ለምሳሌ እዚህ ጋር አንድ ስፕሪንግ አለ አት ኖርማል ወይ ደግሞ አት ስቴሽነሪ ምንም ኮምፕረስ ምንም ደግሞ ያልተሳሳበ ማለት ነው። ሶ ይሄን ለምሳሌ እዚህ ጋር እንደምታዩት አት ዲስታንስ ኤክስ በኤፍ የሚባል ስትረስ ብንሰበው እንደገና ደግሞ እዚህ ጋር ያለውን ፎርስ ሁለት እጥፍ ብናረገው ትዋይስ ብናረገው ከዚህ እስከዚህ የሚሳበውም አሁንም ሁለት እጥፍ ይሆናል። ይሄ ሲጨምር ይሄም አብሮ እኩል ይጨምራል። ይሄም ሲጨምር አሁንም ፎርሱን ስንጨምር አሁንም ስትሬች የሚያደርገው ሌንግዝ ይጨምራል which is the x። እዚህ ጋር እንደምናየው ኤፍ ነበር ይሄም ኤክስ ነው። 2f ሲሆን ደግሞ እዚህ ጋር 2x ይሆናል። ስለዚህ ሁለቱ ዳይሬክትሊ ፕሮፖርሽናል ናቸው ማለት ነው። ስለዚህ እዚህ ጋር k ምን ተብሎ ይጠራል? it is called the modulus of elasticity ተብሎ ይጠራል። ይህን ደግሞ በቀጣይ ሴክሽን 3.4 ላይ ስለ ያንግስ ሞዱለስ እናነሳ አብረን የምንመለከተው ቶፒክ ነው የሚሆነው። ስለዚህ the modulus of elasticity ስንል it is the measure of elasticity of the substance ያ ሰብስታንስ ያለውን ኢላስቲሲቲ ሜጀር የምናደርግበት ነው። እንደገና it has the same dimensions or units as stress እንደ stress the same unit አለው which is Pascal ወይም ደግሞ ኒውተን ፐር ሜትር ስኩዌር ምክንያቱም ስትሬን ዩኒትለስ ስለሆነ ማለት ነው። its value is independent of the stress and strain ሁለቱ ላይ ዲፔንደንት ያደረገ አይደለም፣ ከሁለቱ ውጪ የሆነ ሪዛልት ነው የምናገኘው። ስለዚህ ምን ላይ ዲፔንድ ያደርጋል? it depends on the nature of the material የማቴሪያሉ ፕሮፐርቲ ላይ ዲፔንድ የሚያደርግ ይሆናል ማለት ነው። ስለዚህ እንበልና ላርጅ ቫልዩ ኦፍ ኢላስቲክ ሞዱለስ ካለን በጣም ትልቅ ቫልዩ k ቫልዩ ካለን the effect of stress is small ምክንያቱም ኢንቨርስሊ ፕሮፖርሽናል ናቸው ሁለቱ። እዚህ ጋር እንደምናየው k ማለት ስትረስ ኦቨር ስትሬን ነው። ሶ እዚህ ጋር እንደምታዩት የሚኖረን የኢላስቲክ ሞዱለስ ላርጅ ከሆነ the effect of the stress is small እንዲሁም ደግሞ the elastic modulus small ከሆነ it means that the stress produces large strain and noticeable deformation so የሚኖረን ስትረስ በጣም ላርጅ የሆነ ስትሬን ፕሮዲዩስ ማድረግ ችሏል ማለት ነው። ምክንያቱም k እና ስትሬን እዚህ ጋር ምንድናቸው? ኢንዳይሬክትሊ ፕሮፖርሽናል ናቸው። እዚህ ጋር እንደምታዩት f እኩል ይሆናል kx ነው። ስለዚህ k ማለት f over x ነው። ስለዚህ k እና x ኢንዳይሬክትሊ ፕሮፖርሽናል ናቸው። ስትሬኑ የሚጨምር ከሆነ የk ቫልዩ ሊያንስ ይገባዋል። ስለዚህ ይሄድና ይሄ ደግሞ ዳይሬክትሊ ፕሮፖርሽናል ናቸው። f ከጨመረ xም እንደሚጨምር እናውቃለን። ያንን ነው እዚህ ጋር አሁን እያየን ያለ ነው። ስለዚህ እነዚህ ሁለት ሐሳቦች ጠቃሚ ሐሳቦች ናቸው። እንደገና ደግሞ እዚህ ቶፒክ ላይ the elastic modulus for tensile stress is called the Young modulus ይህን ደግሞ በቀጣይ ሴክሽን የምንመለከተው ስለ ቶማስ ያንግ የሚባል ሳይንቲስት አለ። እሱ ነው ይሄንን ክሬት ያደረገው። so the elastic modulus for tensile stress ከሆነ ያንን የk ቫልዩ ወደ ያንግስ ሞዱለስ የምንቀይር ይሆናል ማለት ነው። እንደገና ደግሞ for the bulk stress ከሆነ ደግሞ bulk modulus for shear stress አሁንም shear modulus እያልን መሰየም የምንችል ይሆናል ማለት ነው። በጣም አሪፍ። ኦኬ ምሳሌዎችን እንመልከት። መጽሐፋችን ላይ ኤግዛምፕል 3.3 and 3.4 አሉ። ሁለቱን በተከታይ ቪዲዮ እንመለስ። ኦኬ ኤግዛምፕል 3.3 ከላይ እንደምትመለከቱት እንደሚለን find the tensile stress when a force giving criteria እያወጣን የምንሄድ ይሆናል። ስለዚህ a force of 9.8 ኒውተን እንደገና ደግሞ acts over a cross sectional area of area 2 times 10 the power of -3 meter square። ስለዚህ ከዚህ ላይ find tensile የሚለን the required term tensile solution። ስለዚህ የቴንሳይል ስትረስን ፎርሙላ ማስታወስ ነው ማለት ነው። ምን ነበር ፎርሙላችን? ቴንሳይል ስትረስ እኩል ይሆናል ፎርስ ኦቨር ኤሪያ። ፎርሳችን 9.8 ኒውተን 9.8 ኒውተን ኦቨር 2 ታይምስ 10 ሬዝ ቱ -3 2 ታይምስ 10 ሬዝ ቱ -3 ሜትር ስኩዌር። ስለዚህ ይህንን ማካፈል ኤሊዝን አካፈል ስንት እናገኛለን? 4.9 ታይምስ 10 ሬዝ ቱ
minus 3 ኒውተን per meter square። ከፈለጋችሁ ደግሞ ፓስካል ማለት ይቻላል ማለት ነው። ስለዚህ this is the required answer. Therefore this is the required answer. በጣም አሪፍ። Okay, example 3.4 when a weight of weight ማለት force ማለት ነው አይደል? ስለዚህ a force of 98 newton is suspended from a wire of length length ይሄኛው ሌንግዛችን our original length L ኖት ማለት ነው። ስንት ነው? 3 ሜትር ዋየር and a diameter of 0.4 millimeter a diameter of 0.4 millimeter. Its length increases by 2.4 centimeter. then ስንሰበው ደግሞ the increased length ወይም ደግሞ በመለክት change in L change ያደርገው ማለት ነው 2.4 ሴንቲሜትር። calculate the tensile stress and the tensile strain. the required terms እነዚህ these are our given terms. so አንደኛ stress, tensile stress and tensile strain. tensile ከዚህ ቀደም እንዳየነው ነገራቶች ሲሳሳቡ የሚፈጠር ፎርስ አይነት ነው። so እሱን እንፈልግ ተፈልገው። ስለዚህ ከዚህ ላይ ሶሉሽን ስናወጣ አንድ እንስራቸው። ስለዚህ እዚህ ጋር ሜትር፣ ኒውተን፣ ሚሊሜትር። ስለዚህ ይሄንን ወደ ሜትር እንቀይረው። so ያ ማለት 0.2 times 10 raised to minus 3 1 ሜትር 1000 ሚሊሜትር ስለሆነ ሪቨርሱ ደግሞ 10 to the power minus 3 ሜትር። again 2.4 ሴንቲሜትር ደግሞ ወደ ምን ይቀየራል? ሴንቲሜትር ወደ ሜትር ኮንቨርት ስናደርገው 2.4 times 10 raised to minus 2 ሜትር 1 ሜትር 100 ሴንቲሜትር። ስለዚህ ሪቨርሱ ደግሞ 10 raised to minus 2 ስለዚህ ይሄንን ከያዝን አመተን የምንሰራ ይሆናል ማለት ነው። ሶ መጀመሪያ ከቴንሳይል ስትረሳችን እንጀምር። ስለዚህ for 1 እንበለው ቴንሳይል ስትረስ ፎርሙላችን ፎርስ ኦቨር ኤሪያ። ስለዚህ ከዚህ ላይ ፎርስ አለን ኦፍ ኮርስ 98 ኒውተን ዌይታችን እኛ ፎርስ ነው እሱ አለን። ስለዚህ ይሄን አንፈልግም። ኤሪያ አለን፣ ኤሪያ አልሰጠንም። ነገር ግን ዋየራችን እዚህ ጋር ለምሳሌ በዲያግራም ብንስለው ገመዳችን ወደ ዋየራችን እንዲህ ቢሆን እዚህ ጋር ያለው ሼፕ ሰርክል ነው። ሶ ይሄንን ኦብጀክት ወደዛና ወደዚህ አክቹሊ እዚህ ጋር ኦብጀክታችን ወደታችን ነው የተቀመጠው። ስለዚህ እዚህ ጋር ድሮል አድርገው የኛ ኦብጀክት ዌት ስለሚል እንደዚህ ቢሆን ወደታችንና ወር ላይ ለምሳሌ እዚህ ጋር እንዲህ ሃንግ ተደርጎ ነበር ብንል ዋየራችን ሰው ከዚህ ወደዚህ ተስበዋል ማለት ነው። ፎርስ ቴንሳይል ፎርሳችን። ስለዚህ እዚህ ጋር ወርታ የተነሰበው as this force ያ ማለት ደግሞ is weight ነው። so ይሄ በእኛ ኬዝ was given which is እዚህ ጋር እንዳየነው 98 ኒውተን። so this is 98 ኒውተን ወርታች ወደዚህ ስቦታል። ዘን ይሄንን ዋየር ወደ ናውዲ ስንሰበው ይሄ ዋየር መጀመሪያ ከነበረው ሌንግዝ ይጨምራል ማለት ነው። ይጨምራል። ያ ደግሞ የጨመረው ሌንግዝ ደግሞ ቼንጅ ኢን ሌንግዝ ብለናል። ይሄኛው መጀመሪያ የነበረው ኦሪጂናል ሌንግዝ ኤል ኖት ነው which is 3 ሜትር እዚህ ጋር። ዘን ደግሞ ከጨመረ በኋላ ደግሞ the increased length change in ኤላችን 2.4 ሴንቲሜትር ጨምሯል 3 ሜትር ላይ ማለት ነው። ስለዚህ ከዚህ 3 ሜትር አለን። ከዛን ደግሞ ከዚህ ደግሞ 2.4 ሴንቲሜትር ጨመረ። ይሄ ነው እንግዲህ ያልን ያለው። ሶ አሁን እዚህ ጋር ፎርሱ የሚያርፍበት ኤሪያ ምን ላይ ነው? ክቧ ኖት ላይ። ሶ እሷ ደግሞ ክብ ናት። ስለዚህ ከዚህ ላይ ኤሪያ ስንሰራ ኤሪያ ኦፍ ኤ ሰርክል የምንጠቀም ይሆናል which is pi r squared። ሶ ፓይ እንደምናውቀው just number ነው 3.14 which is a rational number። r ደግሞ r እዚህ ጋር diameter is given ዲያሜትራችን 0.4 ሚሊሜትር ነው ወይ ደግሞ 0.4 times 10 to the power of minus 3 ሶ ይሄንን 0.4 ለሁለት ማካፈል ነው። ሶ ይሄንን ለሁለት ማካፈል ነው ራዲየስ ለማግኘት አይደል? ስለዚህ
our radius will be diameter over 2 0.4 ሚሊሜትር ነበርን። ይሄን ለሁለት ስናካፍል 0.2 ሚሊሜትር። ይሄ ወደ ሜትር ስንቀይር ነው እንጂ ስንከት ፓያችን 3.14 እያለ የሚቀጥል ኢራሽናል ነምበር ነው። እንደገና ራዲየሳችን ደግሞ 0.2 ታይምስ 10 ሬዝ ቱ ማይነስ 3 በሜትር ማለት ነው። ስለዚህ ይህን ስንሰራ ስንት እናገኛለን? 1.256 ታይምስ 10 ሬዝ ቱ ማይነስ 7 ሜትር ስኩዌር 1.256 ታይምስ 10 ሬዝ ቱ ማይነስ 7 ሜትር ስኩዌር የምናገኝ ይሆናል። ይሄ ኤሪያችን ነው። ስለዚህ ከዚህ በኋላ ቀላል ነው የሚሆነው። እዚህ ጋር ስኩዌር ሰው ፎርሳችን ውስጥ 98 ኒውተን አወር ቴንሳይል ስትረስ 98 ኒውተን ኦቨር አወር ኤሪያ 1.256 ታይምስ 10 ሬዝ ቱ ማይነስ 7 ሜትር ስኩዌር እዛ ይሄን መስራት ነው። ስለዚህ ይሄን ስናካፍል ስንት የምናገኘው ይሆናል? 7.8 ታይምስ 10 ሬዝ ቱ ዘ ፓወር ኦፍ 8 10 ሬዝ ቱ 8 ኒውተን ፐር ሜትር ስኩዌር። ይሄ የአንደኛው መልሳችን ይሆናል ማለት ነው፣ ቴንሳይል ስትረስ። ዘን ወደ ቴንሳይል ስትሬን ደግሞ ስንሄድ እሱ በጣም ሲምፕሉ ነው። ያው ቴንሳይል ስትሬን ማለት ቼንጅ ኢን ሌንግዝ ኦቨር ኤን ኖት፣ ያ የተቀየረው ለውጥ ያደረገው ሌንግዝ ሲካፈለ በኦሪጂናል ሌንግዝ። ስለዚህ ይህን ወደ ሜትር ቀይረው ነበር ቅድም which is 2.4 times 10 raised to minus 2 ሜትር ኦቨር ኤል ኖታችን ደግሞ 3 ሜትር እዚህ ጋር ያሉት ማለት ናቸው። ሶሪ this one ሁለቱ ማለት ነው፣ ይሄና ይሄ። ሶ እዚህ ጋር ሜትር ባይ ሜትር እንደምናውቀው ቴንሳይል ስትሬን is unitless, so then 2.4 times 10 the power of minus 2 over 3 that will be 0.008 ይሄን የምናገኝ ይሆናል ማለት ነው። required answer። በጣም አሪፍ እንቀጥል። ኦኬ ኤክሰርሳይዝ 3.2 መጽሐፋችን ላይ ምንድነው የሚለን? if you apply equal force on a copper and silver wire of equal length and thickness can they stretch equally? explain። ኦኬ ለምሳሌ እዚህ ጋር እንደምትመለከቱት ኮፐር እና ሲልቨር አለን። ሁለቱም ኢኳል ሌንግዝ አላቸው፣ ኢኳል ቲክነስ አላቸው፣ እንዲሁም ደግሞ ኢኳል የሆነ ፎርስ ነው ላያቸው ላይ አፕላይ ያደረግነው። ስለዚህ እንደዚህ ከሆነ ሁለቱ እኩል ስትሬች ያደርጋሉ ወይ ነው። ካን they stretch equally? explain። ኦኬ ስለዚህ መልሳችን ኖ ነው የሚሆነው። they cannot stretch both equally። ለምንድን ነው የማይሆኑት? it depends on strain of the material from the given terminology strain is not given። እዚህ ጋር strain is not given አልሰጠንም። change in length ምን ያህል ሌንግዝ እንደጨመሩ አናውቅም። እንደገና ደግሞ ምን ላይ ዲፔንድ ያደርጋል? on the physical property of the material። አሁንም ማቴሪያሉ ፕሮፐርቲ ላይ ዲፔንድ ያደርጋል ማለት ነው። ምክንያቱም እዚህ ጋር ሲልቨር ኤንድ ኮፐር ነው የተባልነው። ኮፐር ሌላ ማቴሪያል ነው፣ ሲልቨር ሌላ ማቴሪያል ነው። ምንም እንኳን መጠናቸውና ሳይዛቸው እኩል ቢሆንም የተሰሩበት ማቴሪያል በሰብ አቶሚክ ሌቭል ብንመለከታቸው በጣም የተለያየ ሆኖ እናገኛቸዋለን ማለት ነው። ስለዚህ ኮፐርና ሲልቨር ምን እንደሆነ እናውቃለን። they are both two metals that are malleable and ductile። ማለብል ናቸው እንዲሁም ደግሞ ደክታይል ናቸው። ስለ ደክታይል ማቴሪያል ደግሞ ከዚህ ቀደም አይተናል። መሳሳብ መለጠጥ የሚችሉ ማቴሪያሎች ናቸው። ነገር ግን but silver is the most malleable and ductile material known። ከጎልድ በመቀጠል ጎልድ ነው አንደኛ፣ ከሱ በመቀጠል በሁለተኛነት silver is the most malleable and ductile metal። ስለዚህ በዚህ የተነሳ ኮፐር እና ሲልቨር እኩል አይሳሳቡም ማለት ነው። ሲልቨር can be much more ductile ስለሆነ በጣም ስትሬች ሊያደርግ ይችላል ከዚህ አኳያ ምንም እንኳን the same force apply ብናደርግባቸው ማለት ነው። በጣም አሪፍ እንቀጥል። ኦኬ ኤክሰርሳይዝ 3.3 what is meant by tensile stress and compressive stress? ይሄንን ቅድም የመለስነው ነው። ስለዚህ አንድ ባንድ እናያቸው ከቴንሳይል ስትረስ እንዲሁም ኮምፕሬሲቭ ስትረስ። ስለዚህ ቴንሳይል ስትረስ ምን ነበር ያልነው? it is created by a pull force በሚሳሳቡ ፎርሶች የሚፈጠር ያንን ቴንሳይል ስትረስ ብለናል። እንደገና ደግሞ ኮምፕሬሲቭ ስትረስ ደግሞ it is created by a push force ሁለት ፎርሶች አሁንም አንድ ኦብጀክት ላይ ኮምፕረስ ያደርጉት ደግሞ ፑሽ ፎርስ ሲሆኑ ያኔ ኮምፕረስ ያደረጉት ማለት እንችላለን። ስለዚህ እነዚህ ፑል ፎርሶች ይህንን ቴንሳይል ስትረስ ሀፕን እንዲያደርግ ምን ሊያደርጉ ይገባሉ? ስትሬች ሊያደርጉት ይገባሉ። ስትሬች አን ኦብጀክት፣ እዚህ ጋር ደግሞ ስኩዊዝ አን ኦብጀክት፣ ያን ኦብጀክት ጎንና ጎኑን
ስኩዊዝ ያደርጉትና መጠኑ እንዲቀንስ ያደርጉታል ማለት ነው። ስለዚህ ሁለቱ ቤዚክ ዲፍረንስ ናቸው። እንዳያርገን አንድ ባንድ ሁለቱም ማየት እንችላለን ማለት ነው። ፎር ኤክሰርሳይዝ 3.3 በጣም ጥሩ እንቀጥል። ኦኬ በቀጣይ ደግሞ ሪቪዥን ኩዌሽን መጽሐፋችን ላይ እነዚህን 4 ጥያቄዎች ይዟል ፔጅ 71 ላይ። ስለዚህ በቅድሚያ እነዚህ ሁለት ጥያቄዎች እንመልከትና ኩዌሽን ነምበር 1 እና ኩዌሽን ነምበር 2 በመቀጠል ደግሞ ወደ ካልኩሌሽን ፓርት የመንገብ ይሆናል። ዘን አስከትለን ደግሞ ወደ ካልኩሌሽን ፓርቶች ኩዌሽን ነምበር 3 እና ኩዌሽን ነምበር 4 የመንቀጠል ይሆናል። ስለዚህ ከኩዌሽን ነምበር 1 እንጀምር። ሶ ኩዌሽን ነምበር 1 ምንድነው የሚለን? ሪቪው the relationship between stress and strain. Can you find any similarities between the two quantities? ኦኬ በስትረስ እና በስትሬን መካከል ስላለው ሪሌሽንሺፕ ሪቪው ያደርጉ። እንዲሁም ደግሞ በሁለቱ መካከል ሲሚላሪቲ ካለ ያንን ጻፉ ነው የሚለን። ኦኬ so the simplest relationship between stress and stress is known as the linear elastic behavior. በሁለቱ መካከል የሚገኝ simplest relationship is the linear elastic behavior. ሁክስሎ እንደሚነግረን the simplest relationship የሚገኘው ሁለቱ በኤላስቲክ ሊሚት ውስጥ እስከሆኑ ድረስ ብቻ ነው። ያም stress is directly proportional to the stress applied. እዛ ኦብጀክት ላይ አፕላይድ የሚደረገው ስትረስ ከምናገኘው ስትሬን ጋር ዳይሬክትሊ ፕሮፖርሽናል ነው። ሌላው ደግሞ እዚህ ጋር ምንድነው የሚለን? Can you find any similarities between the two quantities? ይህን ጥያቄ ደግሞ ለእናንተ የምንተው ይሆናል። The similarities between the two quantities ከስር በኮመንት ሴክሽን ላይ ታስቀምጡልኛላችሁ ማለት ነው። በጣም አሪፍ። ወደ ቀጣይ ጥያቄ እንቀጥል። That will be question number 2. Can compressive stress be applied to a rubber band? የእጅ ወይ ደግሞ የብር ላስቲክ ላይ ወይም ደግሞ ጀስት ራበር ባንድ ላይ ኮምፕሬሲቭ ስትረስ አፕላይ መደረግ ይችላል ወይ? እስካሁን የምንመለከተው ወደዛና ወደዚህ ስንሰበው ነው። ሰው ራበር ባንድ ላይ ኮምፕሬሲቭ ስትረስ ይደረጋል ወይ የሚለን መልሳችን የስ ኢት ካን፣ አዎ ማድረግ እንችላለን። እዚህ ጋር እንደምትመለከቱት እነዚህ they are ቲሸርት ኮምፕረስ ራበር ባንድስ፣ ልብሶች እንደዚህ አንድ ላይ የምንሰበስብበት ባንድ ነው ይሄ ገመዶቹ። ስለዚህ ተግባራቸው አንድ ላይ ነገራቶችን ኮምፕረስ የማድረግ አቅም አላቸው ማለት ነው። However, if the compressive stress reaches its limit, then the elastic band breaks, which helps in releasing the compressive stress building inside of the elastic band. ስለዚህ ከተወሰነ ጊዜ በኋላ እነዚህ ነገሮች ለምሳሌ ይህን ብንፈተው ኮምፕረስ ያደረጉት ነገሮች እንደገና ወደ ቀድሞ ወይ ደግሞ ወደ ይዞታቸው የሚመለሱ ይሆናል ማለት ነው ተላቀው። So the elastic band then gets restored to its original shape since it is ቬሪ ኢላስቲክ። የኢላስቲክ ቢሄቪየር ስላለው አንዴ ስርጭ አንዴ ደግሞ ኮምፕረስ መደረግ ይችላል ማለት ነው። ስለዚህ እዚህ ላይ ወደ ካልኩሌሽን ፓርት ከመሄዳችን በፊት ቅድም ላይ ስለ ፕሬዠር እና ስለ ስትረስ አንድነታቸውና ዲፈረንሳቸውን አብረን እንመልከት። ሶ the difference between pressure and stress ሁለቱ ተርሚኖሎጂዎች አንድ ይመስሉናል፣ ነገር ግን ኮምፕሊትሊ የተለያዩ ነገሮች ናቸው። እነሱን እዚህ ጋር እንመልከት። ጀስት ይሄ መጽሐፋችን ላይ የለም፣ ያው እንዲሁ ክላሪቲ ለመፍጠር ያህል ነው። በስትረስ እና በፕሬዠር መካከል የምናውቃቸው ቤዚክ ሲሚላሪቲ የሚመስሉ ነገሮች አንደኛ የስትረስ ዩኒት ኒውተን ፐር ሜትር ስኩዌር ነው which is ፓስካል። እንዲሁም የፕሬዠርም the same ነው። again the formula for stress is force over area። እንደገና ለፕሬዠርም force over area ነው። ስለዚህ እንደዚህ ሲሆኑ አንድ የሆኑ ይመስልናል፣ ነገር ግን they are totally different concepts። በጣም የሚለያዩ ኮንሰፕቶች ናቸው። ሶ አንድ ባንድ እናያቸው። ከስትረስ እንጀምር። ኦኬ ስትረስ it always acts internally። stress acts internally. It applied force direction can be parallel or perpendicular to the cross-sectional area of the material። ከማቴሪያል ወይም ደግሞ ከኦብጀክቱ ክሮስ-ሴክሽን ኤሪያ ጋር ፓራሌል ወይም ደግሞ ፐርፔንዲኩላር አቅጣጫ ላይ ፎርሱ አፕላይ ሊደረግ ይችላል። እዚህ ጋር ስለ ፎርሱ ነው እያየን ያለ ነው። ፎርሱ አፕላይ የሚደረገው ኢን ኬዝ ኦፍ ስትረስ፣ ምክንያቱም ፎርሙላው ፎርስ ኦቨር ኤሪያ ነው። ስለዚህ ያ ፎርስ አፕላይ የሚደረገው አይዘር ፓራል ወይም ደግሞ ፐርፔንዲኩላር ቱ ዘ ክሮስ ሴክሽናል ኤሪያ ኦፍ ዘ ማቴሪያል ነው። ኦኬ ሌላው ደግሞ ስትረስ ኢዝ ቬክተር ኳንቲቲ። አጌን ስትረስ ኢዝ ዩዝድ ኢን ሶሊድስ፣ በሶሊድ ወይ ደግሞ በጠጣራማ ነገሮች ውስጥ ነው ስትረስን አዘውትረን የምንጠቀመው። ለምሳሌ ሮድ ከዚህ ቀደም አይተናል። it is subjected to a force acting perpendicular or parallel ወይም ደግሞ which bends። እዚህ ጋር perpendicular ሲሆን ቤንድ ሊያደርገው ይችላል። እዚህ ጋር በዲያግራም እንደምንመለከተው ለምሳሌ perpendicular ማለት ከዚህ ኦብጀክት ጋር እዚህ ጋር ሁለት
ፎርሶች ቢኖሩ ይሄ ኦብጀክት ለምሳሌ ወደ ላይ ሊገፋ ይችላል። ስለዚህ ከስር ቴንሽን አለ፣ ከላይ ደግሞ ኮምፕሬሽን አለ። ከስር ወደ ላይ ፐርፔንዲኩላር የሆኑ ፎርሶችን ብናሳርፍበት ያ ማለት ከዚህ ኦብጀክት ጋር 90 ዲግሪ የሚፈጥሩ ፎርሶች ማለት ነው። እንደገና ደግሞ እነዛ ፎርሶች ደግሞ ፓራል ከሆኑ አሁንም ይህንን ኦብጀክት ስትሬች ወይም ደግሞ ሺር ሊያደርጉት ይችላሉ። ሺር ማለት ቅድም እንዳየነው ሁለት ፓራል የሆኑ ፎርሶች ነገር ግን ሁለቱም ኦፖዚት ናቸው። ይሄኛው ወደዚህ፣ ይሄኛው ደግሞ ወደዚህ፣ ወይ ደግሞ ይሄኛው ወደዛ፣ ይሄኛው ደግሞ ወደዛ። ይህን ደግሞ ሞር በምሳሌ የምንመለከት ይሆናል። ስለዚህ ቀጣዩ ደግሞ ፕሬሸር ነው። አጌን ፕሬሸር ኢዝ አፕላይድ ፎርስ። እዚህ ጋር ደግሞ አፕላይ የምናደርገው ፎርስ ዳይሬክሽን ቢ ኦልዌይዝ ፐርፔንዲኩላር። ቅድም ፓራል እና ፐርፔንዲኩላር ነበረ። ነገር ግን ኢንኬዝ ኦፍ ዲስ ዋን ግን ኦንሊ ፐርፔንዲኩላር ቱ ደ ክሮስ ሴክሽናል ኤሪያ ኦፍ ዲ ማቴሪያል። ከማቴሪያሉ ጋር ፐርፔንዲኩላር ብቻ ነው ሀፕል ሊያደርግ የሚችለው። ኤንድ ኢት ኢዝ ፕሮዲውስድ ባይ ደ ፎርስስ አክቲንግ ኤክስተርናሊ ኦን ደ ቦዲ። ቦዲው ላይ በውጭ በኩል ፎርሶች ሀፕን በሚያደርጉ ጊዜ የሚፈጠር ውጤት ነው ማለት ነው። ኢት ኢዝ ኦልዌይስ አክትስ ኤክስተርናሊ። ቅድም ኢንተርናሊ የነበረ ስትረስ፣ ነገር ግን ይሄኛው ኤክስተርናሊ ነው። ኦኬ ኢት ኢዝ አጌን ስካላር ኳንቲቲ። ፕሬሸር ኢዝ ስካላር ኳንቲቲ። ኢት ኢዝ ዩዝድ ኢን ፍሉድስ ሊኩዊድስ ኤንድ ጋዝስ። ስለዚህ ይሄ ደግሞ የምንጠቀመው በብዛት በፍሉድ ውስጥ ነው which are liquids and gases. Again itself it have no specific direction. ቅድም እዚህ ጋር እንዳልነው it is a scalar quantity. ስለዚህ ይሄ ፕሬሸር ሀፕን ሊያደርግ የሚችለው this pressure happens externally. አክት የሚያደርገው ኤክስተርናሊ ነው። ለምንድን ነው? ምክንያቱም it is caused by the force. ለምሳሌ ይሄ ኦፕኒንግ አለ። ይሄ ፎርስ መቶ እዚህ ላይ አፕላይ ሲያደርግ መጀመሪያ ያልነበረ ፕሬሸር አሁን ላይ ኤግዘርት መድረግ ይጀምራል as a result of this force. ለዛ ነው ኤክስተርናል እዚህ ጋር የተባለው ማለት ነው። ኦኬ እነዚህን ሁለት ሐሳቦች አንድ ቀለል ባለች ምሳሌ እንመልከታት። ለምሳሌ እዚህ ጋር ይሄ ቦትል ኦፍ ዋተር አለን። ስለዚህ እዚህ ጋር እንደምታዩት ኢትስ ካልም ነው፣ ምንም ላዩ ላይ ፕሬሸር የለውም ወይ ደግሞ ስትረስ የለውም። ነገር ግን አመተን ከላይ እንደዚህ ብንከርንበት ከዚህ ወደዚህ ያረፈ ፎርስ አለ which is F ወይም ደግሞ the applied force. so ይሄ ፎርስ እዚህ ኦብጀክት ላይ ከላይ አመተን የሆነ ክዳን ስንከርንበት እዚህ ውሃ ላይ ምን እያሳረፍን ነው ማለት ነው? ፕሬሸር። ስለዚህ የተለያየ አይነት ፕሬሸሮች አፕላይ መደረግ ይጀምራሉ ማለት ነው። መጀመሪያ ያልነበረን አሁን ላይ ግን as the result of this force applied ላዩ ላይ ፕሬሸር ሀፕን ማድረግ ይጀምራል ማለት ነው። therefore the pressure occurs. ፕሬሸሩ ይፈጠራል ማለት ነው። ስለዚህ እዚህ ጋር ፕሬሸር ማለት ፕሬሸር it is exerted externally on the walls of the container. so ይሄ ፎርስ መጥቶ እዚህ ላይ አፕላይ በመደረጉ ይሄ ፕሬሸር ውሃው ደግሞ ወደ ውጪ ኤክስተርናሊ አፕላይ ማድረግ ይጀምራል ማለት ነው። ለዛ ነው ፕሬሸር exerted externally የምንለው ማለት ነው። እንደገና this pressure happen to be formed ወይ ደግሞ created on the fluid particle. ፍሉድ ኦብጀክት ላይ ነው። ነገር ግን ይሄ እንደዚህ ሆኖ አይቀርም። ምክንያቱም ይሄ ፎርስ መጥቶ እዚህ ላይ አፕላይ ሲያደርግ ይሄ ደግሞ ፕሬሸር ኮዝ ሲያደርግ ይሄ ግላስ ላዩ ላይ ብዙ አይነት ስትረስ ሀፕን ያደርጋል ማለት ነው። ሶ እዚህ ጋር እንደምትመለከቱት ይሄ ግላስ የራሱ የሆነ ስትረስ ዴቨሎፕ ማድረግ ይጀምራል። ለዛ ነው ይሄንን ስትረስ የምንለው። ሶ ስትረስ ኢዝ አን ኢንተርናል ሬዚስታንስ as a result of pressure happen አድርጓል እዚህ ጋር። ስለዚህ as a result of this pressure እዚህ ጋር ስትረስ ደግሞ ሀፕን ሊያደርግ ችሏል ማለት ነው። ይሄ ኦብጀክት ውስጡ ያለውን ፎርስ ሪዚስት ማድረግ እንዲችል አቅም እየሰጠው ነው የሚገኘው ማለት ነው። so pressure is caused by this force applied externally. እንደገና ደግሞ the stress is the internal resistance. ከውስጥ የሚፈጠረው ፎርስን ባላንስ የሚያደርግልን ኢንተርናሊ የተፈጠረ ክስተት ነው ማለት ነው ስትረስ። so as a definition stress produced inside the walls of the container. ይሄ ኮንቴነሩ ወይ ደግሞ ይሄ ሶሊድ ፓርቲክል ቅድም እንዳለው stress is caused ወይ ደግሞ ኮዝ የሚያደርገው በሶሊድ ፓርቲክል ላይ ነው። ስለዚህ ይሄ ማቴሪያል ስትረስን ዴቨሎፕ ያደርጋል ማለት ነው። ነገር ግን እነዚህ ሁለቱ ነገሮች እርስ በርሳቸው ይገፋፉና ይሄኛው ብርጭቆ ወይ ደግሞ ይሄኛው ግላስ አሁን ላይ እያመጣ ያለው ስትረስ ከማቴሪያሉ ጥንካሬ ወይ ደግሞ ከማቴሪያሉ ቴንሳይል ስትሬንግዝ በላይ ከሆነ ምን ያደርጋል ማለት ነው? ይሄ ማቴሪያል it will be fractured. ስለዚህ as a result of this stress ይሄ ማቴሪያል ፍራክቸር ያደርጋል ማለት ነው። ምክንያቱም ይሄ ስትረስ ሀፕን የሚያደርገው እዚህ ላይ ነው the solid part ላይ፣ the pressure ደግሞ ሀፕን የሚያደርገው the liquid part ላይ ነው። ስለዚህ
አይ ሆፕ ይሄ ምሳሌ የሁለቱን ዲፍረንስ በተወሰነ መልኩ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። ስለዚህ በተከታይ ደግሞ ወደ ካልኩሌሽን ፓርት ጥያቄዎችን ሰርተን እንመለስ። ኦኬ ሪቪዥን ኩዌሽን መጽሐፋችን ላይ ፔጅ 71 ላይ 4 ጥያቄዎች አሉ። ስለዚህ ካልኩሌሽን ፓርቶቹ እና ማን ነው የሚሆኑት? ኩዌሽን ነምበር 3 እና ኩዌሽን ነምበር 4። ስለዚህ እነሱን በዚህ ቪዲዮ የምንመለከት ይሆናል። ሶ ከኩዌሽን ነምበር 3 ስንጀምር ምንድን ነው የሚለን? a nylon string that has a diameter of 2 mm, okay, given criteria, diameter of 2 ሚሊሜትር እዚህ ላይ ራዲየሳችን ስንት ነው ማለት ነው? 2/2 1 ሚሊሜትር። ይሄም ደግሞ ወደ ሜትር ስንቀይረው 1 times 10 the power of minus 3 ሜትር እዚህ ላይ እየቀየርን እንሂድ። pulled by a force of 100 ኒውተን then a force of 100 ኒውተን። እሺ calculate the tensile stress. okay, required tensile stress how much? በጣም አሪፍ። ይሄ ኦልሬዲ ያለቀ ጥያቄ ነው። ሶሉሽን። ስለዚህ እንደምናውቀው ቴንሳይል ስትረስ ፎርሙላችን ፎርስ ኦቨር ኤሪያ ነው። ፎርስ ኢዝ ጊቭን 100 ኒውተን። ይሄ ብዙም አያታግልንም። ኤሪያ ላይ ዲያሜትር ኢዝ ጊቭን፣ ያ ማለት ናይለን ስትሪንግ ያገመድ ክብ ስትራክቸር ነው ያለው። ስለዚህ ቴንሳይል ፎርሳችን እዚህ ላይ ነው እያረፈ ያለው። ዴርፎር የምንጠቀመው ኤሪያ ፓይ አር ስኩዌርድ ይሆናል ማለት ነው። ኤሪያ ኦፍ ሰርክል። ስለዚህ ከሱ ላይ ኤሪያን የምንሰራ ይሆናል። እዚህ ጋር እንስራ። ኤሪያ እኩል ይሆናል ፓይ አር ስኩዌርድ። ፓይ 3.14 ታይምስ ራዲየስ will be እዚህ ጋር ሰርተናል 1 ታይምስ 10 raised to minus 3 ሜትር ስኩዌር። ሶ ይሄ ማለት 3.14 ታይምስ 1 ስኩዌር 1 ነው ሲባዛ 10 the power of minus 3 ያለን 10 the power of minus 3 times 2 6 ሜትር ስኩዌር ስኩዌር። ይህን ስታባዙት 3.14 ታይምስ 1 ራሱ ነው። ደን ከዚህ ጋር 10 raised to ይህን ስናባዛው ራሱን ደን ታይምስ 10 raised to minus 6 ሜትር ስኩዌር። ይሄ ኤሪያችን መጣ። ስለዚህ አመጣን እዚህ ጋር ማስገባት ነው። ፎርስ 100 ኒውተን 100 ኦቨር ኤሪያ 3.14 ታይምስ 10 the power of minus 6 ኒውተን አለን ሜትር ስኩዌር። ስለዚህ ይህን ስናካፍል እዚች ጋር ጨርሳት። ይህን ስናካፍል ቴንሳይል ስትረስ ስንት እናገኛለን? 0.318 ታይምስ 10 the power of 8 ኒውተን ፐር ሜትር ስኩዌር የምናገኝ ይሆናል። ከፈለጋችሁ ደግሞ እናንተ ይሄንን ወደ ምን መቀየር ትችላላችሁ? ዲስ ተርም ፓስካል እንደሆነ እናውቃለን። ፓስካል ሁለት ዲጂት ወደዚህ ብንመጣ 30.8 አይመጣ? 30.8 ታይምስ 10 the power of 6 ኒውተን ወደ ፓስካል ቀይሩት አንድ ስለሆነ ደን ይሄ ማለት 30.8 10 the power of 6 ፓስካል ማለት 1 ሜጋ ፓስካል 10 the power of 6 ፓስካል ነው። ስለዚህ 10 the power of 6 ፓስካል ማለት ስንት ነው? 1 ሜጋባይት። 30.8 ሜጋ ፓስካል የምናገኝ ይሆናል ማለት ነው። እናንተ እዚህ ጋር መቆም ትችላላችሁ። መልስ ነው። እዚህ ጋር መልስ ይሆናል ለማለት ያህል ነው። ኦኬ ስለዚህ መልሳችን ይሄ ይመጣል ማለት ነው። በጣም አሪፍ። ወደ ኩዌሽን ነምበር 4 ደግሞ እንቀጥል። ኦኬ ኩዌሽን ነምበር 4 a load of 2 kilogram, okay, mass given criteria, mass 2 kilogram is applied to the ends of a wire 4 meter long. እሺ the original length L not 4 ሜትር እዚህ ላይ ተንጠለጠለ or applied ሆነ and produces an extension of 0.24 then extension ደግሞ change lengthአችን መጀመሪያ ከነበረበት length የ0.24 ሚሊሜትር ለውጥ አለው። if the diameter of the wire is okay የዋይሩ ደግሞ diameter ስንት አለን? 2 ሚሊሜትር። ከዚህ ላይ ራዲየሳችን ግልጽ ነው። ራዲየስ 2 ሚሊሜትር ሲከፈል 2 ሚሊሜትር 1 ሚሊሜትር ወይም ደግሞ 1 times 10 the power of minus 3 ሜትር። ስለዚህ እዚህ ጋር ይሄንን እንቀይረዋለን። ይሄ ማለት ደግሞ 0.24
24 times 10 to the power of minus 3 ሜትር ወደ ሜትር ስንቀይረው ሌሎቹ ኖርማል ናቸው። ስለዚህ find the stress on the wire and the strain it produces. okay required አንደኛ stress ሁለተኛ strain how much elongate አድርጓል የሚለውን በጣም አሪፍ። ኦኬ ሶ እዚህ ጋር በዲያግራም እዚህ ጋር እንመልከተው። ለምሳሌ ገመዳችን ይሄ ቢሆን እንበልና our string our wire ሶ እዚህ ጋር ማስ አለው ማስ አለው ያ ደግሞ ስንት ነው 2 ኬጂ 2 ኪሎ ግራም። ስለዚህ እዚህ ጋር ማሳችን ይሄን ያህል ከሆነ እዚህ ጋር የተንጠለጠለው እንዲሁም ደግሞ ከዚህ የተወሰነ ያህል ሚሊሜትር ጨምሯል። መጨረሻ ላይ ስናገኘው ለውጥ አለ የ0.24 ሚሊሜትር መጀመሪያ የነበረው ሌንግዝ 4 ሜትር ነበረ ዋየራችን ዘን ከዛ ወደዚህ ተለውጧል ማለት ነው። ስለዚህ እዚህ ጋር ማስ 2 ኪሎ ግራም ከሆነ we can assume gravity 9.81 ሜትር ፐር ሰከንድ ስኩዌር ግራቪቲ አለ። ስለዚህ our weight ከዚህ ለማግኘት አንችልም። የዚህን weight ወርታች በምን ያህል ፎርስ እየሳበው እንደሆነ weight ማለት ማስ ታይምስ ግራቪቲ ነው። ስለዚህ ማሳችን 2 ኪሎ ግራም 2 ሲባዛ ግራቪቲ ደግሞ 9.81 then ስታባዙ ወደ 19.6 ኒውተን የምናገኝ ይሆናል ማለት ነው። ይሄ our force። በጣም ጥሩ። አሁን ከዚህ ላይ እንደምታዩት እዚህ ጋር ስትረስ ማውጣት በጣም ሲምፕል እየሆነ ነው because ስትረስ እዚህ ጋር ፎርሙላው ፎርስ ኦቨር ኤሪያ ነው። ስለዚህ ፎርስ ከዚህ ጋር ወጣን። አሁን የቀረን ኤሪያ ነው። ኤሪያ ደግሞ ዋየራችን ሰርክል ነው ሰው እዚህ ጋር። ስለዚህ ከሱ ላይ ለመስራት በሰርክል ፎርሙላ ፓይ አር ስኩዌር መጠቀም እንችላለን። ፓይ 3.14 ሲባዛ ራዲስ ስኩዌር ደግሞ 1 times 10 to the power of minus 3 ሜትር 1 times 10 to the power of minus 3 ሜትር ስኩዌርድ። አሁንም እዚህ ጋር እንደቀደሙ 3.14 ይሄ 1 ስኩዌር ቢሆን ምንም ለውጥ የለውም። 10 to the power of minus 3 ማለት minus 3 ሲባዛ 2 minus 6 times 10 to the power of minus 6 ሜትር ስኩዌር ይሄን አገኘን ማለት ኤሪያችን። ስለዚህ አሁን አመተን ደግሞ እሱን እዚህ ጋር ማስገባት ነው። ስለዚህ ያልቃል። therefore stress force ይሄው 19.6 ኒውተን ኦቨር ኤሪያ እዚህ ጋር 3.14 times 10 to the power of minus 6 ሜትር ስኩዌር። ስለዚህ ይሄን ስታቃሉት ስንት ታገኛላችሁ? 6.24 times 10 to the power of 6 ሜትር ስኩዌር አሜን እዚህ ጋር ኒውተን ፐር ሜትር ስኩዌር። ኦኬ 6.24 times 10 to the power of 6 ኒውተን ፐር ሜትር ስኩዌር ወይም ደግሞ ፓስካል የምታገኙ ይሆናል ማለት ነው። ይሄ ሪኳየርድ አንሰር። ሌላው እዚህ ጋር መስራት እንችላለን። our strain this is so simple። ስለዚህ እሱን እንዴት አድርገን እንሰራለን? ስትሬን ማለት እንደምናውቀው change in length ምን ያህል ተቀየረ ያ ዋየር over the original length መጀመሪያ የነበረው length። ስለዚህ change in ኤላችን ስንት ነው? እዚህ ጋር 0.24 times 10 raised to minus 3 ይሄ ለማን እናካፍላለን? ለኦሪጂናል ሌንግዝ ለ4 ሜትር ማለት ነው። ሶስቱን እናካፍል እዚህ ጋር 0.24 times 10 to the power of minus 3 ሜትር over 4 ሜትር ባይ ሜትር ይሄ ለዚህ ማካፈል ነው። ሶ ይሄ ለዚህ ስናካፍል 0.06 ይመጣል። then times 10 raised to minus 3 ጨረሰን። ይሄንም እዚሁ the required answer እንደርገን በቀላሉ መስራት የምንችል ይሆናል። ኦኬ በጣም አሪፍ። ስለዚህ ይህን ቪዲዮ እዚህ ላይ ያበቃለሁ። በተከታይ ደግሞ የምንመለከተው ቶፒክ መጽሐፋችን ላይ ሴክሽን 3.4 the youngest modulus ይሆናል። ሶ ከዚህ በኋላ ያሉት ቪዲዮዎች ደግሞ በፕራይቬት አክሰስ ማድረግ ትችላላችሁ። ለፕራይቬት ሜምበሮች ብቻ ይሆናል ማለት ነው የምንለቀው። ስለዚህ እየመዘገብን ነው፣ መመዝገብ የምትችሉ ይሆናል። መልካም። የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችሉ ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም